ሰላም እንዴት ናችሁ? ዛሬ በአይሲቲ ሶሉሽን ይዘንላችሁ የመጣ ነው ምንድን ነው ሌላው የሰብስቲሽን ሲፈር ወይም አልጎሪዝም ታይፕ የሆነ አዲቲቭ ሲፈር ነው። አዲቲቭ ሲፈር ማለት እንግዲህ መደመር ነው። ባለው ላይ የተሰጠንን ኪ እየደመርን የምንሄድበት መስ ላይ ጠቅላላ አድርገን ስናየው አሊያስ እና ቦብ የተባሉ ቢኖሩ ለምሳሌ ዳታ የሚቀያየሩ ማለት ነው። ስለዚህ አሊያስ ለቦብ ምን ሊያደርግ ይችላል ማለት ነው? ሲፈር ቴክስት እንልታል። ቦብ ደግሞ እንደደረሰው ዲክሪፕት ያደርገዋል። ዲክሪፕት ሲያደርገው የሚጠቀመው ይህን ፎርሙላ ነው። ኢንክሪፕት ሲያደርግ ደግሞ ይሄ ነው። ፕሌን ቴክስቱ ሲደመር ኪ ሞድ ኦፍ 26 እያደረገ ይቀጥላል ማለት ነው። ስለዚህ ይህን በሚያደርግበት ጊዜ አዲቲቭ ሲፈር ላይ ዴፊኔሽን ይሄን ልንወስድ እንችላለን። እዚህ ላይ ኤ ስሞል ሚን ካፒታል የሚወክለው በዜሮ ነው። አንድ ለሶስት ከሀያ አምስት ዜድ ይሆናል ማለት ነው 25። ስለዚህ በዚያ መልኩ ይወከላሉ። እያንዳንዷን ሌተር እዚያ ላይ እየደመርን እንጠቀማለን ማለት ነው። ሌላው አዲቲቭ ሲፈር አር ሰምታይምስ ሪፈር ቱ ሽፍት ሲፈር ልንለው እንችላለን። እዚህ ላይ ቅድም እያየነው ነው። ያው ሽፍት ሲፈር ወይም ቄሳር ሲፈር እያልን ልንጠራው እንችላለን። ምናልባት ቄሳር ሲፈር የሚል ሁሌም ቄሳር ሲፈር ኪው ሶስት ስለሆነ ለገስ አታክ ተጋላጭ ነው። ከዚያ ያለቅስ አዲቲቭ ሲፈሩ የተሻለ ነው፣ ምክንያቱም ከአንድ እስከ 25 ድረስ ያሉ ኪዎችን መጠቀም ስለምንችል ማለት ነው። ሌላው ነገር በኤግዛምፕል እንየው እስኪ። ዩዝ አዲቲቭ ሲፈር ዊዝ ኪ 15 ቱ ኢንክሪፕት ዘ ሜሴጅ ሄሎ። ሜሴጅ ሄሎ የሚለውን ኢንክሪፕት ለማድረግ ኪ 15 ተጠቀሙ ተብሏል። ሄሎ የሚለውን ቁልቁልክ በዚህ መልኩ እንደረድረው እና እያንዳንዱ ሌተር ኤች ለምሳሌ ሰባተኛ ፊደል ስለሆነ ሰባት፣ ኢ አራት፣ ኤል 11፣ ኤል 11፣ ኦ 14 ይሆናሉ። በዚያ መልኩ እንደረድርና ምናረጋለን። እንደ ቅድም እንዳልነው ፎርሙላው ምንድን ነው? ኢንክሪፕሽኑን ለማግኘት ፕሌን ቴክስቱ ሲደመር ኪ ሞድ ኦፍ 26 ስናደርገው ሪዛልቱን እናገኛለን ማለት ነው። ስለዚህ የኤች ዋጋ 7 ነው ሲደመር ኪው 15 ነው። ኪያችን ሁሉም ላይ 15 ነው የምንደምርበት፣ ሞድ 26። ለምሳሌ 7 ሲደመር 15 ስንት ይሆናል? 22 ማለት ነው። 22 ሞድ ኦፍ 26 ምን ይሆናል? ሞዱ ቀሪዋ ማለት ነው። ቀሪው ስንት ነው? 22። ምክንያቱም 22 ለ26 ስለማይካፈል ቀሪው ስንት ይሆናል? 22 ይሆናል። 22 እንዳይሬክት ይወስዳለሁ። 4 ሲደመር 15 19፣ 16 ለ26 ስለማይካፈል አሁንም ቀሪው ስንት ይሆናል? 19 ይሆናል አይደል? ሪመንደሩ ስለምንወስድ በሞድ ጊዜ 19 እንወስዳለን። 11 ሲደመር 15 26 ነው። 26 ሞድ 0 ይሆናል 00። የኦንም በተመሳሳይ 14 29 ይሆናል። 29 ሲካፈል ለ6 ቀሪው ስንት ይሆናል? አንድ ጊዜ ይደርስና 3 ቀሪ ይሆናል። ቀሪዋን 3ን እንወስዳለን ማለት ነው። በዚያ መንገድ አዲቲቭ ሲፈር በዚህ መልኩ ካልኩሌት ልናደርግ እንችላለን፣ ኢንክሪፕት ልናደርግ እንችላለን ማለት ነው። ኢንክሪፕት ካደረግን በኋላ ዲክሪፕት ማድረግ ደግሞ ከተጠበቀብን ምን እናደርጋለን? ለምሳሌ አሁንም ቅድም WTAAD አግኝተን ነበረ በኪ 15 ሄሎን ኢንክሪፕት ስናደርግ። አሁን ዲክሪፕት ለማድረግ ስንፈልግ ደግሞ ምን ማድረግ ነው? ሳይፈር ቴክስቱ ሲቀነስ ኪ ሞድ 26 ማድረግ ማለት ነው። ቅድም ፕሌን ቴክስቱ ሲደመር ኪ ነበረ፣ አሁን ደግሞ ሳይፈር ቴክስቱ ሲቀነስ ኪ እናደርጋለን ማለት ነው። ከዚያ እዚህ ላይ ለምሳሌ WTAAD ን ዘረዝርና W ማለት 22፣ T ማለት 19፣ A ማለት 00፣ D ማለት 3። ስለዚህ በዚያ መልኩ ሳይፈር ቴክስቷን እናስቀምጣለን ማለት ነው። ስለዚህ ፕሌን ቴክስቷን ለማግኘት ስለሆነ ፕሌን ቴክስት እኩል ነው ሳይፈር ቴክስት ማይነስ ኪ ሞድ 26። 22 ነው የደብሊው ዋጋ፣ ሲቀነስ 15 ስንት ይመጣል? 7 አይደል? 7 7 ሞድ ኦፍ 26 ስለማይደርስ 7 ቀሪ ይሆናል ማለት ነው። 7ን እንይዛለን። ዜን ቲንም በተመሳሳይ የቲ ዋጋ 19 ነው፣ ሲቀነስ 15 ስንት እናገኛለን? 4 4 ለ26 ተካፍሎ ድርሻ ስለሌለው 4ን ቀሪ እንይዛለን ማለት ነው። የእሷ ዋጋ እያደረግን እንሄዳለን። ሌላው ግን እዚህ ላይ በቀይ ኢንዲኬት ያደረግኳት ነገር ምንድን ነው? ለምሳሌ 0 ሲቀነስ 15 ስናደርግ ምን ይሆናል? ኔጌቲቭ ነው የሚሆንብን። ስለዚህ 0 ላይ 26 እንደምረበት እና ስንት ይሆናል? 26 ነው አይደል? 26 ቀነስ 15 ስንት እናደርገዋለን? 26 ቀነስ 15 11 ይሆናል። 11 ሞድ ኦፍ 26 እናደርጋለን። በዚህ አይነት መንገድ ነው የምንሄደው፣ ኔጌቲቭ መግባት ስለሌለበት እናደርጋለን። 26 እንደምርበት እና ሲቀነስ 15 አድርገን ሪዛልቱን እናገኛለን ማለት ነው። በዚያ መልኩ እነዚህ ሌሎችንም ሶስትም ለምሳሌ ከሶስት ሲቀነስ 15 ኔጌቲቭ ስለሚሆንብን ሶስት ሲደመር 26 አድርገን 29 ሲቀነስ 14 ይሆናል። ሪዛልቱ ኦ ይሆናል።
بزي عملكو encryptionون hello የሚለውን word እናገኛለን ማለት ነው በዛ አይነት መንገድ encrypt ማድረግ ይችላል ሌላውም exercise አለ እሱ ነገር ለእናንተ ልቆና ቄሳር ባይዘይ ቄሳር ሲፈር ከአዲቲቭ ሲፈር ምንድን ነው የሚለየው q ሁሌም ቢሆን ምንድን ነው 3 ነው የሚሆነው q ሌላ የተለየ ነገር የለውም አመሰግናለሁ ስለተከታተላችሁኝ ከወደዳችሁት ላይክ ሰብስክራይብ ሼር ኮሜንት አድርጉ አስቀምጡ ሌላ የሚሰራላችሁ የምትፈልጉት ቪዲዮ የሃይሲቲ ሶሉሽን ነው የተሻለ ነገር ሲዘን እንቀርባለን በቀጣይ አመሰግናለሁ